በጣና ሐይቅ ዘመናዊ የጀልባ ትራንስፖርት መሰጠት ከጀመረበት 1940ዎቹ መጀመሪያ ጀምሮ አብረው ብቅ ካሉ ማዕከላት መካከል ይጠቀሳል የጣና ሐይቅ የቴክኖሎጂ ማዕከል። ማዕከሉ በሐይቁ አገልግሎት የሚሰጡ ጀልባዎችን ለመጠገን ተብሎ ይቋቋም እንጂ በዘመን ሂደት ጀልባዎችን መስራት ችሏል። ከአነስተኛ እስከ መካከለኛ ደረጃ የሚጠቀሱ ጀልባዎችን አምርቶ በተንጣለለው ጣና ሐይቅ ስራውን ማሳየት የቻለው ይህ ማዕከል አሁን ላይ ግን የቀደመ ቁመናው መልክ እያጣበት የመጣ ይመስላል። በዋናነት እንግዲህ ጀልባ አውጥተን ከውሃ ላይ አውጥተን ለመጠገንና ወደ ውሃ ላይ ሰርተን ስንጨርስም ለማስገባት የምንጠቀምበት ሀዲድ ወይም ስሊፕ ዌይ ይባላል። ይሄ የተሰራው ሀዲዱ የተሰራው በጣሊያን ጊዜ ነው። ከዛን ጊዜ ጀምሮ ምናልባት እዛው የመበየድና የማገናኘት ካልሆነ በስተቀር ተቀይሮ አያውቅም። ይቻውን 13 ሜትር ጀልባ ነች። ከዚህ በላይ ያሉ ጀልባዎች የአሸዋ ጀልባዎች ለካርጎ ቦት የምንላቸው እኔ የጣና ነሽን አውጥቶ መጠገናውን በዚህ ሀዲድ አይቻልም። ጣሊያን ሀገራችንን ስትወር ትኩረት ካደረገችባቸው የተፈጥሮ ጸጋዎች አንዱ ጣና ሐይቅና በዙሪያ ያሉ ሀብቶች ነበር። በዚህም በርካታ ጀልባዎችን በሐይቁ ማንሳፈፏን ተከትሎ የቴክኖሎጂ ማዕከሉ ጀልባዎችን በመጠገን በኩል አይነተኛ ሚና ማበርከቱን ሰነዶች ያመለክታሉ። በዘመኑ የተተከሉ የወቅቱ ዘመናዊ ማሽኖች ዛሬ ላይ ጉልበትና አቅማቸው እየካዳቸው ይገኛል። ከአገልግሎት ዘመን ውጭ እየሆኑ መገኘታቸው በዚህ ቴክኖሎጂ ማዕከል ውስጥ ለሚሰሩ ባለሙያዎች ችግር እየፈጠረባቸው ይገኛል። ዘመናዊ የቴክኖሎጂ መሳሪያዎችን በዚህ ማዕከል መትከል አለመቻሉ እንደፈለጉት ባለሙያዎቹ ዘመናዊ ጀልባዎችን መስራት አላስቻላቸውም። ይህ ማሽን በጣም የቆየ ነው እና ይሄኛው መጠገን ከቻለ መጠገን ነበረብን። ግድ ካልተቻለም ደግሞ በአዲስ መተካት እንዳለብን የሚሰማኛለ። ይሄ ሌዝ ማሽን ይባላል። የተለያየ ጥርሶችንም የሞዲፊክ ስራዎችን የምንሰራበት አጋጣሚ ማሽን ነው። ውስጥ የተበላሽ ኮምፖነንት አለች፣ ያችን መቀየር አልቻለኝ። ኦልድ ሞዴል ስለሆነ ስፔር ፓርቱን በቀላል ማግኘት ስለማንችል ማለት ነው። ከጣሊያኑ ቡስኪ የትራንስፖርት አገልግሎት እስካሁኑ የጣና ሐይቅ ትራንስፖርት ድርጅት እጅ ስር የሚገኘው ይህ የቴክኖሎጂ ማዕከል የአዳዲስ ፈጠራዎች ማሳያ ይሆናል ተብሎ ይገመት እንጂ የኢንተርኔት አገልግሎትን ጨምሮ ለባለሙያዎች ተገቢውን የክህሎት ማሻሻያ ስልጠናዎች በተገቢው መንገድ ባለመሰጠቱ ወደ ኋላ እንዲቀር አድርገውታል። የዛን የነበሩት ማሽኖች የነበራቸው የአገልግሎት ቆይታ የተወሰነ አዲስ በሚባል ደረጃ ላይ ነበሩ። እነዛ እያረጁ ግን መተካት አልቻልንም፣ እነዛን ነገሮች ከበጀት እጥረት አኳያ። ስለዚህ ያው የክልሉ መንግስትም ይሄንን የማይነጥፍ ሀብት ይዘን የተወሰነ እገዛ ሊያደርግልን ይገባል። የጣና ሐይቅ ትራንስፖርት አገልግሎት ድርጅት በዋናነት በባህር ትራንስፖርት ላይ ትኩረት አድርጎ የሚሰራ ሲሆን ባለበት የበጀት እጥረት ምክንያት የቴክኖሎጂ ማዕከሉን ለማዘመን የሚያስችል ስራዎች ሳያከናውን ቆይቷል። የድርጅቱ ስራ አስኪያጅ አቶ ሙላ ጸጋ እንደነገሩን ያሉትን ችግሮች በመረዳት መንግስት ትኩረት አድርጓል። ለዚህም በክልሉ ምክር ቤት የጸደቀና በክልሉ ተበታትነው የሚገኙ የቴክኖሎጂ ማዕከላትን ወደ ተሻለ ደረጃ ለማሳደግ የአማራ ብረታ ብረት ኢንዱስትሪና ማሽን ቴክኖሎጂ ኢንተርፕራይዝ መቋቋሙን ገልጸው በጎርጎራ የሚገኘው የጣና ሐይቅ ትራንስፖርት ድርጅት የቴክኖሎጂ ማዕከል በዚህ ኢንተርፕራይዝ ስር ሆኖ በጋራ እንዲተዳደር የሚያስችል ተቋም በአዋጅ መመስረቱን አስታውቋል። ይሁን እንጂ ማዕከሉ ከ2008 ዓ.ም ጀምሮ ለውጥ ይደረግበታል ተብሎ ቢጠበቅም የተባለው መሆን አልቻለም ይላሉ። አሁን እኛ ጋር መምጣት ነው የሚቀራቸው፣ ተነጋግረናል። ስለዚህ በቀጣይ የሚሰራው ስራ በጎርጎራ ያለውን ቴክኖሎጂ ማዘመን ነው። ይሄ ከምን ይጀምራል? ምናልባት ሄዳችሁ አይታችሁት ከሆነ እነዚህ ያሉት ወርክሾፖች እንዳለ ይፈርሱና ትልልቅ ሞሎች ነው የሚሰሩት። ቢያንስ ሶስት ትልቅ ሞል ተሳቢ መኪና ሊያዞር በሚችል ደረጃ ነው የሚሰራ ነው እቅዳቸው። ስለዚህ አንዱ ተስፋ ይሄ ነው። በቀጣይም የቴክኖሎጂ ማዕከሉን አቅም ለማሳደግ ድርጅቱ የተቻለውን ሁሉ ከማድረግ ወደ ኋላ እንደማይል ስራ አስኪያጁ